زي وزلاد ما يباكهم مالك مثلا كلو تشينامون زينا توزلاوش توزا يقوي يقنا تفهمن كرفي تو تشينامون كنن بوكفر زي بقو زلادة تفتيين لو عبتتم لو قتل يسب كنن اگر ينوي يبلينا قتل ينو وغن او زي بقو عدلاغوت سب جسلالا بنها وغا جسلال لنها تاقو مكا تايوان يفتوغوي باكوكو ما عندني استساسابن او لمسالي يا عطاتوغوي بوشتادت سبنو اگلو چنو لدها تتاكمم لزام سبوچما ولا اقمد اكامو چي لميتن يانا لابن يا تتاكمم واينت بطام مالك مالا جو چنمونا سامونو راسو يا اللفي مسكال بمنا اينت منگدن النزا سبوچو گوانيونا تكيت تزگاج جمنبن زا تكيت عندن يا اسك هاي شبن نبن لبالة دلنيا شلماتي تياتم بزا بتاقين ينب بشلماتي تتالفين لأن ذا سبوتش مكاتب اللهم إذا يتم أستساسا بينونا وغن دهم دستانيا تكونو دهم تاقينو دلنيا بكوينكا ده باتو نراسو دلنيا باتو نراسو بيانس لذا شلمات باكم بتاوتا نواغا نزاها رقانش سبوتش قوبانيا بو موچاننا إذا أنت ما استساسب أتتقول سب بتدق على جنب تشرلوه سب إننا عند سبينيا يهونا مكادينا بريشلو فيا في تلاتيجي فيا في تلاتيجي يشلو فيا مسلاب كيشلو بتعم مالك مالك مكاوش دينا بريشلو إذا أنت مكاي يقدم هواي عندنا ينسها بوعلامة إذا أنت ميقدم كاين إنكم بزي سوا جبزي بنورو بدنا تشيلني دفعه يجزي سلام تاتبه وراسه ملكام يالكونا بس ليزبر كايشلو زيمات النساغو لدها دبل لكيس دبل لنورو دبل لان نزاي واكوكو من ما يشلم سابوش لكن بتبلم بتصدب سبب بيقلامت كا يالكونا يالكونا سبب من عم بيمكا تتلفت مكناتمو زيوزالا توزيقو وانا علامنا بيفتو أقدم على لبكة يفتاريدة يوزعين فتارين هذا أول مثال يده هي نعم تقول إن يوم زيوم بقوا درا بقوا زيوم كنا منا أنا بكبر سيسات هون بس سيسات مسلم فتار بيده متهو بس سيسات مسلم النزاع سبوش تقبل يوم يكنا قاتنا مكابن والله مالك ميزان نجار منا من القتام يجن تتفانا إزاينة نجار كيما تقول ما وأنا نسها ولا ما سبي قلنا متكعوي تكفر لكاي سبي أو ديسكعوي تكتل بكاي من الكلام كان دان دالا ما دوم هنا لهم نزاع سبوق شنا منا النزاع سبوق شو بتقول بيساعد بكم منهم بيبلكم منهم نورمال منهم الناتفتيان تكتلوا بلهم جدا بايزام دي غلط يا بلي سرم غلط يا بلي يهونا جدين دوم ليه مكلاك يا جامعة مكلاك يا لور دوالوم بسامين تورنات هنا برغزي بنيايين با إثيوبياون زاكزي راسو زان بغو وزلان خواهما راسو تكينا يوكم خواهش بامن بغو السابي يتنسانا در خواهش اتشيب عجاوتي سلاكوام مالسكي يباكنوم ياوين كتاما سوستامت بانساسات يا مجمبرا يا سامين تورنات تغوات غيبانا بانساسات يباكنوم لستولو مقابل نم نبند وانی علما لیستورو لما کلا که واقعو سب سب تایون بیانس بکاتم اینجا لالم سرعت و تاتوچ بکاتم اینجا بالم وزیتی چل من ناله یه سب جی تو کسن یه سو وزیتی چل من ناله یه سب جازیم سبوی بايوچ گدر ملکت عبی مسلم وانی آن که فاتن نه لما کلا که
ሊስትሮኑ ዘይጎ በጣም ቢገርም መንፈስ በጣም ደስ ቢብል ሁኔታ የህዝብ ዘባ በጣም ደስ ይብል አቀባበል የነበረን እንደ ከተማኛ ጭታ ይሆን እንደ ሀገርኛም ጭምር በጣም ማለቅ ሚዲያዎች ይቀባበሉ የከተማኛ ማለቅ ገጽታ ይቀየረ በጣም ደስ ይብል ሁኔታ የባኩኮም ዚ መንፈሳዊ ቀናት አንደኛ ተመከላካያ ጎይ ለመከላካያ ኒስትሮኑ ዘይጎ እንዳጋጣሚ የጌሜትድ የመንግስት ሰራተኛናና በሰዓተው ለመከላካያ ምናኑሉም የሆነ በደሞዝ የሆነ ተቆራጭ ምናምን ነገር ነውና ተምሽት ድጎ መልካም ግንኙነትን ያለና መልካም ግንኙነት አብከጎ ኖርማል በውጭ ታራን እድና ደናናኒ ድክመተኛ ጠንካራ ጎኝና በጣም ማለቅ እዚ በቤት ሰብዘባ ምናምን ታረቀና ቋቋ ነገሮች ምናም ስለነበረን ልክ እንዳጋጣሚ የዛጎ ስለመከላካያ ምናም ስለሀገር ጉዳይ በጣም ብዙ ማለቅ መቃብር ባረጉና አወራረ ምናም ነበረውና እንደ ብሽሽቅ ዲኮ ለመከላካያ ዚዮን በደሞዝ ዲዚዮም ዚዮም ምናን ይቀናልዩ እና ደህምን ይቀና አንቀይኑ ደባን ነበር ዛዛ ምናም ነገር ነበር ካንድ አንድ ነው የመጣልኝ አሳል ወበል ተዚፍት በርግጥ እኛ ተባይነትኛ ሊስትሮው ዘየነም ማለቅ ምቀብ ዘየነምና እዚህ ግን ሊስትሮው ተዘይጎ ለኪስት ደታ ይሆን ሊስትሮው አሁ ሊስትሮው ዘይሰብ ማለስ ባይ ሊስትሮው ዘይሰብ በጣም የሆነ ልብሳን የቆሸሸ ሊስትሮው ዘይሰብ በጣም ደሃ የሆነ ሊስትሮው ዘይሰብ በጣም የወዘላ የመጨረሻ አይነት አስተሳሰበነ የሊስትሮው ዘላ አሁ ሰቪራ አዳንና ኑርም ሰረተም አይነው ይሄንም ያስተዳደረም ባዮች ይሄንም ያትመረም ኑሮውን በቃ በሰራት ይመረም የዲክሬ ከፍልም ምን ይብልም ምናምን በሊስትሮው ዘላ በጣም ማለቅ የነሙንና ተኩልም ቅጥ ይነብረም ተኩልም ቅጥ ኑሮው ይነብረም ሰዎች ይነሙንና ልክ የዛን ተስተሳሰይ ትሸለጎ የዛን ጥያቄ ምናምን ትሸለጎ አይደምንን ይሰብኩን ለመከላካያ ገቢ ወሰብስብታም በመከላካያ ስም ወጣቶች ናትመረቡም አስተሳሰብ በመከላካያ ስም ጥቂናን ጎይ ቢያንስ ሰራት አቶች ተወዘላ ይገበንኩ አሁን ለመከላከያ በበል ግድር ተቋመን በሚሊየንና በቢሊየን እንቅሳቀስ ድርጅትን ተቋመንና ሲሳይብ ዘየኒ 20 ሺህ ብርና 30 ሺህ ብር ምንም ላይሆን ይችላል ግን ዘ 20 ሺህ ብርና 30 ሺህ ብር በቁና ወረውሽ ጣዋግኝ በቻለ ሲሳይ ቁና ወዘላ የቀበጠ ባይ እምት ይብለም የሰብጅ ተያጅኒ ሊስትሮ ቢዛ ቢነሳ ቢዘይ ቢያንስ 30 ሺህ ብር ላያገኝ ይችላል ቢያንስ 20 ሺህ ብር ላያገኝ ይችላል ግን የለት እንጀራን ይበላቦ የጎደለን ቀላም ዋላቦ ይችላል ነገርንና ቢያንስ የዛን ተስተሳሰብ በከተማኛው ወጣቶች ዘባ በነቀጽቦ ምናን ባንም ተካጎ ይመርካ ይባል ነው በከተማ አስተዳደርም ፍቃድ ምናን ወሰድ ነው በጣም የህዝብ ያቀባበል በጣም ቢገርም ሁኔታ ሊስትሮው ራሶ ባቅበም አው ገበያ ምናን ይመጣም ሰዎች ነበርም ስለዚህ ተገጠሪ ያካባቢ ያለም እንትኛና አብዮችኛ ልክ ባንዲራ ያጅንጉ የሰቢ ድባ ምናን ያጅንጉ በቃ ደቆት ከነም ይፈተሙ በባንኮን በታሸገ ባንኮን በህጋዊ ባንኮን ምናን ነበር እዚህ የምንን ምናን ትብለን ጓ እዚሁም ለመከላከያ ሊስትሮው ምናን ወይ አዲስ ጫማ ይል የዲ ጫማ አው ኮንጎ ማና ያለው ይመጣን ጓ አይ ጎምሽ ቲቃው ኮንጎሽ ቲቃው ምናምን እኮ እሺ ምን ቀና ምናምን ደቆት ከነም ይፈተሙ በኪስ ከነም ያውጣም በባንኮኒ ስግም በአጥማሽልም ለምሳሌ በቃ ምንም የጫማ አላማ ታሁን ያው ጫማው አቀባታ ያገር ከነ ያገር ፍቅር አላም ይምናን ገባን ነው ገባይተኞች ይመጣው በባንኮኒ ምናምን ይስግም ነበርና ደስ ይበል ጊዜ ነበር ደስተኛ ኮንኩ ምን ቆናወረ ነበር ቆናወረም ደስ ቢብሉ ኔታ ተጠናቀቆ ማለቅ የባኩኮ ማለቅ ሚዲያዎች ምናምን ተቀባበሉ ለዲን ለከተማኛ እንደ ሀገር ለሀገር ወቀና ያለቢ አዲሽ ለሀገር መከላከያ ወቀና ነብይ ለነገን እቂናው አዝማለ ነበር ስርም ደስ ይሉ እዝግሪ አብሊ ፈያጮታን ይጫወትነና ምናልባት ቋሙጫታ ይሆን የመካነም ሰዎች በወርዳው ዘላደ በገየትም ይኩን በመንግስት ዘባ በተያየ ተቋም ዘላደ ይኩንቻሉ ምናልባት ሽልማት ዋብርታታ አይነት ነገር ማወቀት አውዲ እሺ
በመጀመሪ የዛይነቱ ዘላቱ ዘይኩ ለሙገሰ ለሽልማትም ወይም ለሌላ አላማ ደግሞ አንደኛ የመቁቆ መንፈሳዊ ግዴታ አይደለም ከተለኛማ እነዚህ ሰዎች ሰብነም የቀበጥም ሰብን እንጂ ጤንነት የነነሙ የቀበጥም ዋጋ እንጂ ጤንነት የነነሙ የክናም የወጉበት ማለነ ሰነ ማለና አቀም የፍትጉ የመቁቆ በጉልበት ጋር ሊሆን ይችላል ዋጋ ጋር ሊሆን ይችላል በእውቀደም ሊሆን ይችላል ግዴታ ግን ሰብ የሆነ አይ ዘይቆይ ግድ ለዛ የሞራል ስንቅ ማበረታቻ ግድንና የባከን ነው በመንግስት ደረጃ በጎራጌ ዞን ክብር ፕሬዚደንት አሻ ማለት የቀድሞ ጎራጌ ዞን አፈጉባኤ በቀያች የምስክር ወረቀትና የስልክ በሶዶ ወረዳ የአንገት ሀብል እና በግለሰብ ደረጃማ አርቲስት መስፍን ሲማ በእንግሊዝ ለንደን የገንዘብ ሽልማት የማበረታቻ በግለሰብና በመንግስት ደረጃ ያገኘውን የምስክር ወረቀቶችና ዋጋዎችን ስጦታዎችን እነዚህም ለእነዚህ አካላቶች ተልብ አመሰግናለሁ። መቼም የጡማደ ትትችለች ሁሉም ምትሰላም ጥናየም ቦትገገዝም እና እዚህ አይነት ነገር የቂም ነው ለክንም አይዞ ደበርታ ፈየው ዘላን ይባል ሙከሰቦች ባልም ድምፅ ደከፍታሉ ምስጋና ተብሎ እሺ እባክን ነው እዚህ አይነቱ ዘላቱ ዘይጎ በእርግጥ ሰብየን ታልፎ ለዳም ሰብያሽውና በጉልበትም በውቀትም በዋጋንም ያግዘሙን አይዞ ደበርታ በጎን ደነይ ብሉ ይደግና ስሞት ክስ ምናልባት ሊከብድ ይችላልና በከተማኛ ያለም የሆቴል ሙያ የስማር ባለሀብቶችኛ በተለያየ የንግድ ዘርፍ ያለም የከተማ የንግድ አካላት ምክሮችኛ እና ተምንም ላለ ግን በዚህ አይነት እንቅስቃሴ ላለ የሰብት ትሽሎ መሳተንና አዲቡ ያዥኒ የሰብት እኛ ሞዥኒ ነግሞ ዳታዥኒ እሳት እኛ ሞዥኒ ነግሞና እኛ በጎን ደህና ይብለሙ የከተማኛ ወጣቶች ነውና ለክነው ምስጋና አቀርብ ነው ስም የባኩኩም ስም ወጥራ በጣም ማለከነና ሰፊ ስለሆነ እነዚህ አካላቶች እኔ ነውና ነገም ነው ዘይንቀኝ ነገም ላልፈመችሉ ነገም የክነው ይን መከለው ለችሉና ይፍት የነበር ፈገግታንም ይፍት የነበር መልካም አቀባበል ክነው ለነገም ያቲጂ ሙሉ ነገም ባልፈው ሰዓት አይዞ ከጎን ደህና ምናምን ይሉ ሙሉ በዚህ አጋጣሚ መልእክት ለአስተላልፈሽ ነው ታምንም ላለግን የከነም ዋምሰገነሽ ነው እግዚአብሔር ይለውልም። እሺ ከለት ያብልይ ሲሳይ የመጨረሽ ተሻሎች እዲ ይኮንና ምናልባት እዚህ ፕሮግራምን ያጀም ሰዎች ነው በተለያየ ዓለም በከበባኛ በከተማኛ ይነሙና በማለት ስርኛ ሰጥተን ተነምን ያለ ለበጓጎል ብሎ ደግሞ ጎጥ ድንበር ምናምን ቲዩስ ማንንም ሰብ ይሰባይ ለሌለን ሰብ ለመካን ሰብ አቅሙ ባለን ሰነባለን ወገዝ ግድ ይብልት እዚህ እግዚአብሔር ተዛዝም ባከም ደም ተመንሻልና ምናልባት እዚህ በጉ ዘላይ ዘህም ደህ ቲፍቲየን ሉቀጥል አቅም ያለንም ሰዎች ነው በክነም ምን ማለት ታስተላልፉ ቂሩት ተበለቀ አይደል ወንጎይ አውዲ እሺ አታተጎይ ዘነት ወዘናት ወዘይጎ የባከኑ ዛሬ ይለ ሃይማኖት ይለ ይሄ ይለ የፖለቲካ ልዩነት ይለና ሰባከም የሰብየንታል ፈጎይም አታተጎይ ደህም አትሽልም ሰዎች ደህም አጀነሙ ሰለክነ ምን ማትሽልም ሰዎች የደህም እምነት ያትደልሙ በካት የደህ እንቅስቃሴ ይወድሙ የደህ መልካም አስተሳሰብ ምናም ይደግፉ በአለም ዙሪያ ያለ መልካም አሳብ ያለና ተዋጋጭ ታይሆን ፈያ አስተሳሰብ አይዞ በርታ በሆነ ደህና ምናም ይለም በጣም በአለም ዙሪያ ያለ አካባቢኛም ይሁን ይችላል ታካባቢኛም ውጭ ያለ ሰዎችና ምንና በዚህ አጋጣሚ ለዚህም የክነምና አመሰግነሽ ትግበ ኩኩ በክነሙ ዘባ መልክተም ባለ እሸለም ሰብ ባለ አልፈለሙ መልክት
ይላክ ሙኒካ ምናን ባለ አዲ በመለፍቃድ የነዛ ሰዎችየን በእምነት ካለምንም እንከን የነዛ ሰዎች ለዋስላ አዲ በመለፍቃደኛ ነው ተምንም ያለ ግን ተላመኝ የነበረ መልካም አስተሳሰብ ከነና መልካም አመለካከት ከኛ ነገም ተዲው ይጎሙ በከተማኛ ባለ ተከተማኛዎችን ባለ እግዚአብሔር ማፍቃደው በቆነማ ፈያከም ባገኘውማ እንደ ሀገርኛ ደረጃማ በሌሎች ዘባ መንቀሳቀስም ሎዘን ሌሎችም ሎወን የከነም ድጋፍ ግብያሽውንና በዚያ አጋጣሚ የከነም ታለ ከከና ለሙ ተምንም ላለ ግን ይፍቱ ገማኩኩ በከተማኛ ያለ መልካም አስተሳሰብ ያለ ነው ከተማኛ የሆቴል ባለጌዎች የሆቴል መቃብች በሆቴል ዞን የስማት ባለሀብቶች ተክነሙቻው ናፉ ቃይ ለተ ያለና ታሎሰች በቃ ታሎቂት አይዞ በጎን ደና ገባው ታምንም ላለገን ዚዮ ዘላቱ ዘይጎ እፍቱ ገባኩከው የጦማ ዘይዮ ዘላደ ተሌሎች አካላቶች ገብዩን አንደኛ ጉልበትን ይኮንና በከተማኛ ያለም የከተማ ወጣቶች ቁናየን ብንዘይም አሁን ሲሳይ የጦማ የነበረን ከሰካሴ ጌት 3 ብናን ብንኮን አንደኛ ጉልበትን ይኮንልና ከተለኛማ ሰብ ነው ለሰብ የሆነ ወጥተ ሊነብር ይችላል በሽታ ሊነብር ይችላል ማለት ማለከሹ ምናም ነገር ስላለ ሲሳይ በሌለ ሌላ አካል ይነብረው ሌላ አካል በሌለ ሲሳይ ነብረው ምንተጋጋዘን ምንተጋገፈን ወይ እነዚህ ሰዎች እንደወኘው ሐሳብን ጀመረ ሰብ ይበዛጎይ ሐሳብን ጀመረ ምናም ስለሚመጣ በከተማኛ ያለ የከተማ ወጣቶች በጎንድ ቢሆኑ ቁናየን የዚህ መልካም ወዘ ቁናየን ብንብል ይወላ ሐሳብን ያለ ታዲያ ይከታል ገለት ያብሊ ነግድ አዲስ ሲሳይ ኮርማ ጉዳጅ አድማጮችኛ በሙይ ከተማ አስተዳደር በትለያየም በጎ ዘላዎች ይሳተፍ ላቢ ድምቶችኛ አቅም ለሌለንም ሰነል ለሌለንም ቲሰሊ አርዴጎ የቅናውን ህይወት ጓገት እዚህ መስል ነበር ምናልባት አርዴ በበዓሎች ወይም በመጥባሎች ሙጫት አይኮን በንባሎት ከነሙ ማታተ ጊዜ ያልፈም ይግበኝጎ አይነት ሙጫዎች ነሙንና ምናልባትም በበዓልም ቢኮን ዚባይ ባለን በራሳው ምንም ባይነብር እንኳን ባለን በራሳው በሌለንም ተዘማቸው ተባለንም ተከተሚ ወጣቶችም ተከተሚ ያለም ወዴል ያለንም ዚሁም በንግዱ ዘላላለ የስማራን ሰዎች ጎይ በወትገገዝ የሰነህነ ሚቂ ነሙንና ምናልባት ዚህ ፕሮግራም ታዥም ለኬርታ ግሎባል ሳውንድ አድማጭና ተመልካቾችኛ የኳ ኮንታክቶ ቀናም ጊዜ በገየትኛ የቂጥም አብዮች ሚዎች ሚቶች ሰነድ የለንም ዘሚና አቲቶች ሚነሙንና ሰብም ፈራንክም የሌለንም ጤናም የሌለንም ሚነሙንና በሁሉም ገንዳ ያጆም በጎዘራዎች ቦስፋፋላለንም ምናልባት በእኛ አካባቢ ደግሞ እንኩሳሳዚ አርዴ ስለሆነ ሁሉም ደህም የኳታ ገኝሙቦ ሞጨ በዚህ በስር በፕሮግራም ይስር ስልከውናውናውን በባህሎች ጊዜ ሊኮን ይቻሉ አታት ነገሮች ይፈጠረም ወይ ሊሆን ይቻሉ የኳ ታገኝሙቦ ሞጨ ንፈጥሩ ተኛጎ ስለነበርክም ገለት እስላም ተፕሮግራም ይቆይ አዱኛ ተዛዙ ነበርኩ በከር ሰምተ
ባጭን ተላተ ተላተ መካተን ተላተ ተላተ ባጭን ተላተ